ይባላል። እዚህ ማዕከል የማገለግለው መኪኖን ያመለክ የአዲስ አበባ ወጣቶች አሉ ኦርቶዶክስ፣ እነሱ ያዘጋጁት ከማዕከል ከመኪኖን ያለው መጣ እና ደስ የሚል ነበር። ላየው አባቶችን መመሰኝ ጥሩ ትምህርት ቤት ናቸው። ቀጣይም እንግዲህ ይህን ቀጣይ ነ ዛሬ ብቻ ዘሪሁን ይባላለሁ። የመጣ ነው አዲስ አበባ ወጣቶች እና ጎልማሶች ጥምቀት በዓል ላይ ምንጣፍ ያነጥፉ ወጣቶች አሉ። የዛ ማህበራት ተወካዮች እና የተወሰነ አባላቶች ነን የመጣ ነው። ኢትዮጵያ ላይ የሚሰራውን ነገር ያለውን አገልግሎት በጣም ነው የምደግፈው። የሃይማኖት ተቋም እስኪመስለን ድረስ ወይም የሙስሊም ወይ የፕሮቴስታንት ወይ የኦርቶዶክስ ሃይማኖት ተቋም እስኪመስለን ድረስ ከዛም በላይ ብዙ መልካም ነገሮች የሚሰራበት ቦታ ነው። ይሄ ሰው መሆኑ ሰውን መደገፍ በሚለው በራሱ ትልቅ አርአያ የሚሆን ስራ የሚሰራበት ቦታ ነው እና ሀሳቡን አመንጭተው ይህን አረጋያና ማንን ሰብስበው ለሚሰሩት ሰዎች አንደኛ የኢትዮጵያ ሕዝብ በማንኛውም ነገር ድጋፍ መስጠት አለበት፣ ሁለተኛ በገዳም ያሉ አባቶች በጸሎት ሊያግዘዎች እና ሊረዷቸው ይገባል። ይሄ ቀላል ኃላፊነት አይደለም። እየሰሩ ያሉት ስራ ከአይምሮ በላይ ነው። ለሰው የማይታሰብ በእግዚአብሔር ብቻ የሚደገፍ ነው ብዬ ማምነው። የእኛ ማህበራት ህብረት በጥምቀት ሰዓት ምንጣፍ በማንጠፍ የሚታወቀው ወጣት አጠቃላይ አዲስ አበባ ላይ ከአዲስ አበባ ውጭ በሀገር አቀፍ ደረጃ ህብረት አለ። ህብረቱ በመቄዶንያ ያሉ ወጣቶችን፣ አረጋውያንን፣ አእምሮ ህሙማኑን ከፍተኛ የሆነ የወንጌል ስብከት አገልግሎት በየወሩ አንድ ቀን መተን እዚህ እንዲሰፍ ወስነናል። አብነት አብንጌል እባላለሁ። አዲስ አበባና የሀገር አቀፍ የወጣቶችና የህብረት የጎልማሶች ህብረት መቄዶንያን መደገፍ ማለት መጥቶ በመስጠት ብቻ ሳይሆን መጥቶ በማየት መጥቶ ምን ያክል ከዚህ ውስጥ ወገኖቻችን ናቸው ያሉት አለን ማለት በራሱ ሲበሉ አብሮ መሆን፣ ሲያወሩ ማዋራት፣ አንድ ስቴፕ አብሮ መሄድ፣ መራገፍ፣ መያዝ፣ መደገፍ ብዙ ወጣቶች የሚሰሩ አሉ እዚህ። ግን ነገ እኛ ምንድን ነው የምንሰራው? እኛ የት ላይ ነን ያለ ነው ለሚለው ሁሉም ወጣት በግልም ይሁን ተደራጅቶም ይሁን በእኛም ሀገር አቀፉም ይሆን አሁን እዚህ መጥተን ትልልቅ ስራዎች ለመስራት አስበናል። ዛሬ በዚህ እድሜ መጥቼ ያየሁት ብቻ ሳይሆን ለነገ ወጣት ለሚሆነው በጉልምስና ለሚያልፈው በሽምግልና ለምናገና ላልደረስን ሰዎች ከዛሬው ነው መማር ያለብንና ዛሬ አስቀመጥነው ነገ ይከፍልናል። ዛሬ ላይ ደግሞ ተጎድቶ ብቻም ሳይሆን በጉዳት ላይ የተደሰተው የምናያቸውን አባቶች ስናይ ኃጢአታቸው ብቻ ሆኖ ወይ ደግሞ በክፋት አለ ወደዚህ የመጡትና ይህ ደግሞ የእግዚአብሔር አስተምሮ ስለሆነ ከእነዚህ ምን እንማራለን? ይህን ደግሞ ወጣትነት በዚሁ የሚቀጥል ስላልሆነ አካባቢ ላይ ላለ በዚች ሀገር ላበረከቱ ትልልቅ ስራዎች ዛሬ የተለበቀው ወይ አካላቸው ጎሎ ወይም ያነሳቸው ጠፍቶ ሰብስቦ የተገኘበት መቄዶንያ መገኘት በራሱ ሌላ መቄዶንያ በየጭንቅላታችን እና በሰፈራችን ባለንበት ቦታ የግድ በአንድ ቦታ ብቻ መሆን ስለሌለበት በምንገኝበት ቦታ ሁሉ ለእነዚህ አባቶች እና እናቶቻችን ጭምር ለወገኖቻችን ምን መስራት እንዳለብን ለማሳየት እና አብረን እንዳለን ለማሳወቅ ተሽለናል። በዚህ ውስጥ ላሉት ለሚሰሩት ወገኖቻችን ከጎን ሆነን ለመደገፍ ዝግጁ ነን። እያንዳንዱ ወጣት ደግሞ ከዛሬ በተሻለ አሁን ተወካዮችን የመጣ ነው በተሻለ ሁላችንም ተሰብስበን መጠን ግን በጋራ በማህበር ባለንበት በየሰፈሩ ይህን ስራ መጠን እየጎበኘን ልናግዛቸው ዝግጁ መሆናችንን ለማሳየት ለምን በመላው ዓለም ያሉ ኢትዮጵያ ያኖች አጠቃላይ ለዚህ ቦታ ከፍተኛ ድጋፍ የገንዘብ የጸሎት በአቅም ከጎን በመሆን በመርዳት የሚያስፈልገውን እንዲማድረግ ይጠበቅብናል። አንድ ሚሊዮን የሚፈጅ ኮንስትራክሽን ስራ አለ። እሱ ላይ አርማታ ስራ አለ። እንጨት ስራዎች ላይ የተሳተፉ ወጣቶች ከዛ ውጭ ደግሞ ዛሬ መንፈሳዊ ትምህርት በመስጠት የሚያስተምሩ መምህሮችን
ዘማሪዎች አይታቸዋል እነሱ ሁሉ ማምጣት ትልቅ መንፈሳዊ ትምህርት የሰጧቸው ከዚህ በፊት መጥተው እንደውም እንደዚህ 81 61 ላይ ወጣቱ ኦኬ ነው እንግዲህ ልቆ ማለት እዚህ አንዳንድ በቀን አንድ ቦታውን እሱ አስልከው እንግዲህ መቄዶንያ ሰውን ለመርዳት ሰው በቂ ነው እያለ 2200 አካባቢ ሰዎች ላይ ይረዳ ይገኛል። በተለይ ደግሞ ራሳቸውን ችለው መንቀሳቀስ መመገብና መጸዳዳት የማይችሉ 2200 አረጋውያን ያልጋ ጉዳዮችን እየተንከባከቡ ይገኛሉ። እነዚህ ሰዎች ለመንከባከብ ደግሞ የኢትዮ ቴሌኮም ፈቀደልኝ 8161 ኦኬ ብሎ ይልክበታል። እስኪ በዚህ አጋጣሚ እስኪ ስልካችሁን አውጡና 8161 ላይ ኦኬ ብላችሁ በመላክ አባሉ ነው 8161 ላይ ኦኬ ብላችሁ ትልኩ እንግዲህ ኮንፊርም ያደርጋችኋል። ከዛ ውጭ ደግሞ በጎ ፍቃድ ለመስራት ድግስ ኒካ ሰደቃ ሌሎችንም እዚህ ሰርግና መልስ ለማድረግ በ8131 ደውሎ ፕሮግራም ማድረግ ይቻላል።